ሰላም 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 ተመልካቾቻችን እንዴት ሰነበታችሁልን? የዕለተ እሁድ ምሽት ድምቀት የሆነው ፈታኝ ሳጥናችን ተጀመረ። ፈታኝ ሳጥን ፈታኝ ሳጥን ፈታኝ ሳጥን የሚመጥን ሁሉ ያስናናል ልብን በማንጠልጠል። አንድ አባባል አለ እንግዲህ ብዙዎቻችን የምንለው ከፈተና ያውጣን እንባባላለን። ፈታኝ ሳጥን ጋር ግን ይሄ አይሰራም። ከሳጥኑ ፈተና ያግባን እንጂ ያውጣን አይባልም። ሰው እንዴት ከአዝናኝ ፈተና፣ ሰው እንዴት ከአጫዋች ፈተና፣ ከአስደሳች ፈተና ያውጣን ይባላል? አይባልም። ምክንያቱም ፕሮግራማችን አዝናኝ የሆነው ፈታኝ ሳጥን ነው። ፈታኝ ሳጥናችን አረበቃኝ እስኪሉ የሚዝናኑበት፣ አረበዛ እስኪሉ የሚደሰቱበት፣ አረጥርሴን እስኪሉ የሚስቁበት አዝናኝ ፕሮግራም ነው ፈታኝ ሳጥን። እንግዲህ አሁን የዕለተ እሁድ ምሽት ድምቀታችንን በሚገባ እናሳምረዋለን። እንደተለመደው በዛሬው የፈታኝ ሳጥን ፕሮግራማችን የምንጀምረው በልዩ እንግዳ ነው። የዛሬው እንግዳችን ብዙዎቻችን በሬዲዮ ላይ ነው የምናውቀው፣ ኤፍኤም አዲስ 97.1 ላይ ዳንኤል ግዛው። ዳኒ አይሬ አሆይ አሆይ አሆይ። እንኳን ደህና መጣ ብለናል ወደ ፈታኝ ሳጥናችን። አሆይ ጣል እናርግለት። እንግዲህ ማሲንቆ ተጫዋችና አዝማሪ እርጥቡ አገኘው ወይም ሰለሞን የፈታኝ ሳጥናችን ተጨማሪ ድምቀት ነው። እስቲ ዘና እናርገው። እስቲ ይህንን ሰው ሙዚቃ ናፍቃሪ ብልህ የጥበብ ሰው ሙዚቃን አፍቃሪ ብልህ የጥበብ ሰው ዳኒ እያለ ሆዴ አይሬን መሰረተ እስኪ ተቀበረኝማ። አሆይ እያለ አሆይ አይሬ እያለ አብዝቶ ሚጮኸው አብዝቶ ሚጮኸው ድገመ እስቲ አሆይ አይሬ እያለ አብዝቶ ሚጮኸው የቀትር ድብርትን ድባቅ ለመምታት ነው በለ። የቀትር ድብርትን ድባቅ ለመምታት ነው። እየሙነ የሞ እየሙነ ተወዳጅ ፕሮግራም ነው አይሬ የሚሉት ተወዳጅ ፕሮግራም ነው አይሬ የሚሉት ዘላለም ይኖራል እንዳማረበት አረገላገላን ጉድ እኮ ነው እንደው በምህንድስናው በልልኝ እስቲ በምህንድስናው እውቀት መጨበጥክን ሰምተናል በእውነቱ ድገሞ እስቲ በምህንድስና እውቀት መጨበጥክን ሰምተናል በእውነቱ። ቆይ ምህንድስና የሚሉት ባቲ ነው ብሉዝ ነው ምንድን ነው ቅኝቱ በልልኝ እስቲ። ባቲ ነው ብሉዝ ነው ላይ ነው ቅኝቱ ይነገረ ነው ብሉዝ ነው ላይ ነው ቅኝቱ እየሞን እየሞን። እንኳን ደህና መጣ ዳኒ ወንድማችን ፍሮም አይሬ ዳኒ ያለ ሆዴ እንኳን ደህና መጣ ካይሬ። በፈታኝ ሳጥን ነው የምትገኘው ዛሬ በፈታኝ ሳጥን ነው የምትገኘው ዛሬ በፈታኝ ሳጥን ነው። አንድ ጣል ላድርግ እስቲ። አንድ ጊዜ መታሃል በልልኝ አንድ ጊዜ መታሃል አንላቀቅ ዛሬ አንላቀቅ ዛሬ ድገምልኝ እስቲ
አንድ ጊዜ መተሃል እናልላቀቅ ዛሬ እንዴት ነው ስሜት አር ዩ ፊሊንግ አይሬ እናመሰግናለን እንኳን ደህና መጣ ብለናል ለሚዛው አሁን ማረፍ እንችላለን እንግዲህ የአይሬ ሙዚቃ ኢንተርቴይንመንት መስራችና ባለቤት ዳንኤል ግዛው ወይም ዳኒ አይሬ አሁን ሰላም ነው አለን ጀመረ እንዴት ነው ስራ በጣም አሪፍ ነው በጣም አሪፍ ነው አሁን ነው አሁን ነው አሁን አይሬ ነው አይሬ ሰላምታ ነው ሁሉ አይሬ ማለት ሰላም ማለት ነው ሰላም ፍቅር ደስታ ነው ሰላም ነው እንግዲህ ያው ስልክ ራሱ ስትደዋወል እንዴት ነው እኔና አሁን ስደውልልህ ያው ለዚህ ፕሮግራም ላጨ ፈልጊ ስደውል ቀድመ አሁን ነበር ያልከኝ አዎ ሰውን በቃ በዛ አሁን ያው በፌስቡክም ቢልክ ስልክም ሲደውል አሁን ነው ሚለው እኔንም በዛው ነው በቃ እኔም ለመደብኝ አሁን አሁን ነው በቃ ግን እንዴት ነው አሁን ምናልባት አሁን ድንገት የሚደውል ሰው ወይም ደግሞ ተሳስቶ አንተ ጋር በርሳሳተ መልኩ አንተ ጋር ሲደውሉ ቀድመ አሁን ስትላቸው ደንግጠው ይዘጉት እንዴት ነው አይዘጉ አብራ አሁን ይላል ምንን አመጣ ብዙ ጊዜ ስልክ ላይ ታያል የምታቆስ ሰው ይመጣል አሁን ይላል ሁሉም አሁን ነው የምንባባለው 8 ሰዓት ሲደርስ በቃ የአይሬ ሰዓት ተለምዷል አው የአይሬ ሰዓት ነው የሚባለው ብዙ ጊዜ አይደለም አው ምንድነው የሚሰማህ አሁን አንተ በርግጥ ብዙ ነገር ሰርታል አሁን 8 ሰዓት ላይ ከባድ ነው ቀትር ነው ፀሐይ ነው ሙቀት ነው ያንን ለማሸነፍ መሞከረ በራሱ ትልቅ ነገር ነውና በመትዘዋወርበት ቦታ ላይ የአይሬ ሰዓት ምናምን ሲባል ምንድነው የሚሰማ? አ ደስ ይለኛል በጣም እኔ በብዛኛው 8 ሰዓት ላይ ስቱዲዮ ነው የምሆነው እኔ በማኖርበት ሰዓት ደግሞ ያው ፕሮግራሙን ሰማለሁ አሁን ሲሌላ ቦታ ምሰማ በጣም ነው ደስ የሚል ገባ የፈጠርከው ነገር እንዴት ተወዶ በየቦታው ሲሰማል ማለት በጣም ከዛ ይበልጥ የሚያስደስት የለም በጣም ደስ ይላል የሰውም አቀባበል በጣም ደስ ይላል ያው እንግዲህ ረጅም አመት ሆነ እዚህ ለምዱ ምንም ቀላል አይደለም እንግዲህ ያው 18 አመት ሊሆን ሆናል 18 አመት አው የኤፍኤም ስራታ ጋር ከሱ ጋር ሲጀመር ነው አብሬ ነበርኩ እንግዲህ ረጅም አመት ሆኗል ሙዚቃ ሾው በሬዲዮ ላይ አይሬ የጀመረው ነው ከነበሩት አንደኛው በመጀመሪያ ከነበሩት አንደኛው ነው ኤፍኤም ሲጀመር ነው ጀመር ነው አብሬ ነው ጀመር ማለት ከኛ ጋር አይሬ ሲጀመር ያው ጋሽ ሙላቱ አለ ነጂኪ ነዲጂዚ ያው አዲዜማ ማለት ነውና ሌሎችን ፕሮግራም በኋላ በሙዚቃኛ ነበር ያው አብርነኝ ማለት ነው ኤፍኤም ሲጀምር እንዴት ደፍረህ ገባበት አሁን ምክንያቱም እንደ ልምድ ምትወስደው ወይ ምትማረበት ቀድመህ እንዳት ሪስክ ስጋት አለ ይከብደኛል አለ ግን እንዳልከው የማስተር የሬዲዮ ፕሮግራም ልምድ ይለን ሚዲያ ላይ ልምድ ይለን እኔም ያው ከትምርትና ከዛ ስራ ላይ ነበርኩ ግን ዘወትር ሙዚቃ ላይ ያው ከልጅነት ጀምሮ ስለነበር ሬዲዮ ላይ ገብተን በጣም ያስፈራል ቀዩ ሲበራ ኦኔር ሲባል ተናገር እና ያው ያለን የሙዚቃ ክምችትና የሙዚቃን ብዙ ማድመጣችን ነው ምንም ያላስፈራና ወደዚህ የመጣ ነው እንዴት መረጥከው ግን አሁን ይሄ አይሬ የሚለውን እንግዲህ በጣም ቁርኝታቹ ከአይሬ በጃማይካ የሚነገር ቋንቋ ነው አይሬ ማለት አሁን ፓቷ ነው ፓቷ ማለት ጃማይካን ይሄ ወጋውን ምናም ያሉ ጃማይካዎች የሚናገሩበት እንግሊዘኛ ሆኖ ግን በራሳቸው የሚያደርጉታል በራሳቸው የሚናገሩበት ፓቷ ይባላል እና ብዙ ምክንያቱም ፕሮግራሙን ብቻ አይደለም አይሬ ያልከው ሙዚቃ ቤትም ነበር ከዛ በፊት አይሬ ነበር የሚለው አይሬ ነው ራሱ ስሙም ከዛ ነው ያወጣው ምን መሰለህ መጀመሪያ ከሙዚቃ ላይ ነው ሁሉ ጊዜ አሁን ኮንሰርት ላይ ብትሄድም ሙዚቃ ላይ ብትሰማ በተለይ ሬጊዮሽ ላይ ሌሎችም ላይ አለ አዩ ፈለና አይሬ ነው የሚለ እና ደስታ ፍቅር ሰላም ይስማቻሉ ደስ ይያላችሁ ነው ወይ እንደማለት ስለዚህ በደስታ ነው ሙዚቃንም መሰራው ስለዚህ ስሙንም ይዘን ወደዚህ ወደ ሬዲዮ ጣቢያ መጣ ማለት ነው እንኳን ቲቪ ነው ወደ ደሞ በብራንዱ አትደራደርም በቃ በአይሬ የመጣ ባይኔ መጣ ነው የምትለውና እንደውም ከዚህ ጋር በተያዘ
አይሬ ሰንደል በሚል በዚሁ ስም የመጡትን ተሟግታል እስከ ፍርድ ቤት ሁሉ። ዋው! ምንድነው ያው ስማችን ያ በጋዜጣ ወጥቶ ተመዝግቦ በደንብ ፍቃድ ወጣ ሬዲት ኢንተርቴንመንት የኔ እንደሆነ ምናምን ድሮ ያሳውጃለሁኝ እና የሆኑ ሰዎች ናቸው አይሬ ምናምን ቢለውም ብቻ ሰንደልም በምንም ተዋል ናቸው እምቢ አሉ። ግን ምን ታደርገዋለህ እምቢ ካሉ ያው በደንብ አስለመናችሁ ተው ይሄን እናድርግ ደግሞ ማስታወቂያ ለምን ተው ባይኔ ነው የመጣችሁት ብለ አይሬ ላይ ነው የሚፈልጉት አይሬ አይሬ ተብሎ እና ከዛ ፍርድ ቤት ያው ጠበቃለ በፍርድ ቤት ሄድን ዳኛውም ለኛ ነው ፈረደኝ ያው የሚታወቅ ነገር ነው እና ዳኛ ትንሽ ተቀጡ እነሱም ከዛ ወዳጅ ሆኑ ግን ሰዎች ይቅርታሉ አለማወቅ ነው አለማወቅ ነው ያገኙትን ብራንድ አገኘው ብሎ መጠቀም እርግጥ እኛም ሀገር ህግ አለ በዚህ በህግ ሄድ ነው ፍርድ ቤት የሚወሰነው ለዛ ነው አዎ ተወስኑላችኋል ዋናው እስቲ አሁን እንግዲህ ተመልካቾቻችን ብዙዎቹ የሚያውቁ በ ሬዲዮ ላይ ነው ድምጽህንም ያው ይሄ ሞገስ ያለው ድምጽህን በደንብ ነው የሚያውቁት እስቲ ፕሮግራምህን እስቲ ጀመረን በል ጀምሮ ፕሮግራሙ ተጀምሯል እንደምላችሁ አድማጮቻችን ይሄ አይሬ የሙዚቃ ዝግጅት ነው አይሬ የሙዚቃ ዝግጅት ዛሬ ለምሳሌ ሰንደቆን ዘይት ሰኞ እናቀርብላችሁ አይሬ ረጌ ነው አይሬ ረጌያችን እስከ 9 ሰዓት ድረስ ይቆያል አብራችሁን ቆዩ መልካም ቆይታ አሁን አይሬ አሆይ እንግዲህ በዚሁ በአይሬ በተሰኘው ፕሮግራምህ ላይ የተለያዩ የአፍሪካ ሙዚቃዎችን አሰምታል በተለይ ለዚህ ለሀገራችን ይጠቅማሉ ስልታቸው ጥሩ ነው ብለህ ምታስባቸው ነገሮች ያመጣ አሰምታል ሰው ደግሞ የምዕራብ አፍሪካ ሙዚቃ ላይ ያለውን አመለካከትም ጭምር እንዲቀየር ገዛ አድጋሌ ነው ሞሳንጋሪ የነ እስማኤል የመሳሰሉትን ሙዚቀኞችንም በተደጋጋሚ ታሰማ ነበር እንደውም ከ14 አመት በፊት ይመስለኛል የአፍሪካ ህብረት ስብሰባ አዲስ አበባ ላይ በሚካሄድበት ያው ከአዲስ አበባ ውጪ አይካሄድም አዲስ አበባ ላይ በሚካሄድበት ሳምንታት ላይ የአፍሪካ ሙዚቃዎች ነበር ያንን አስመልክታችሁ ታዲያ አፍሪካን ዊክ ብለነው ያንን ስታደርጉ ምን ነበር እስቲ ተፈጠረው እንግዲህ ኤዩ ሊመሰረት ሆነ እና በጣም በርካታ አፍሪካ ሰዎች አገራችን ውስጥ የመጡ ነበር እና ለሁለት ሳምንት አፍሪካን ዊክ የሚል ሙሉ ደሞ ያን ጊዜ ምንድነው እኛ ኤፍኤሙኛ ብቻ ነበር ብዙ ተደመጣል ማለት ቢፈልጉም ባይፈልጉም ያደምጡ ነበር እና በቃ ሰው ራሱ ገረመው አሁን ብዙ ነው ሙሳንጋሪ ቀደም እንደጠራቸው እና ፋርከቱሬን ምናምን ስማይሎ ዩስንዶር ሲሰሙ እንግዲህ ታክሲውም ሬዲዮም እነኛ አፍሪካ ለስብሰባ የሚመጡት ምንም ሲሰሙ በጣም ነው የተደሰቱት እና ብዙዎቹ አይሬ የት ነው ያሉ ይመጡ ነበር ካሳንቺሱቅ በጣም ብዙ ይመጣሉ ያው ሌላ ጊዜም ይመጣሉ በተለይ አምባሳደሮች ምናምንም ይመጣሉ ሙዚቃ ይወዳሉ ግን ያን ጊዜ በጣም ነው ያመሰገኑና ሁሉም ይመጡ አዎ ምክንያቱም አሁን እነሱ ሲመጡና አሁን ለምሳሌ የኛን ሀገር ዘፈን ኮንጎ ላይ ሄደ ብትሰማው ድንቅ ነው እነሱም ያው እዚህ ሲሰሙት እነሱን ዘፈን የሴኔጋል የዚምባብዌ ናይጄሪያ ማሊ የተለያዩ አምባሳደሮች የፕሬዝዳንት ወካይ ጭምሩላለን መተው በቃ ሙዚቃቸውን ይፈልጉትን ይወስዳሉ ያመሰግኑናል ስራ ሲመሰገንልህ ሲወደድልህ ጥሩ ነው ያ በጣም ማስታውሰው ጊዜ ነው እውነትን ነው ጥሩ ጊዜ ነበር አይደል ለምራ አፍሪካ ሙዚቃዎች የሚሰጠው ነገር አለ ሰው ምን ያህል እንዲያውቁ ተፈልጋለ ምን ያህል ስጠቃሚ ነው ወደኛ ጋር ሲመጣ ስልቶቹ ያው የኛን ሌላው ይወቀው እንደሚባለው ማለትኩ የሚገርም ነገር ያው የራሳቸው ሞድ ምናምን ሊኖራቸው ይችላል እንደኛ ግን አሁን ለምሳሌ አሊፈር ከቱሪ ሞተ ጊዜ እንግዲህ ስለዛ ሰው ፕሮፋይል ምናምን በደንብ ነውና ሙዚቃዎቹ ነበርም በጣም ነበር ምንወደው በተለይ ቶኪንግ ቱ ቲምቡክቱ የሚለው ተሸለመበት አልበም አለ እና እሱን ስናሰማ ብዙ ሰው ይደውልልን ይሄ ሰውዬ ካራር ነው ይሉና ይሄ ሰውዬ ከወለጋ ነው ኦሮሚኛ ነው የሚመስለው ያገራችንን ነው የሚመስለው ሙሰንጋሪ ስትሰማ
የኛ ሀገር ነው የሚመስለው እና ምናምን ሲዋሃድም ጥሩ ነገር በጣም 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 መጀመሪያ ላይ የምትሰማቸው ሙዚቃዎችን አሁን ብሉዚ ነገር ነው አሊ ፈርካ ቱሪ ሙሳንጋሪ መንዙማ ይመስላል አንዳንድ የኛ ሀገር ላይ ምሳሌ እንደውም ከጂጂ ጋር ይቀራረባል እኮ አይደል ይቀራረብ እንትና አለ እሱ ምን መሰለ እንትኖቹ ናቸው አሬንጅመንት ሙሳንጋሪ ፕሮዲሰሮቹ እነ ቢላስዌል ምናምን እነኚህ ዌስት አፍሪካ ሙዚቃዎች ብዙ ይሰራሉ ጂጂም ከነሱ ውስጥ ናቸው አብራ ትሰራለች እንደውም አንድ ጊዜ ከሙሳንጋሪ ወስዳ ነው ምናምን ይባል ነገር ነበር ግን አይደለም አሬንጀሮቹ ፕሮዲሰሮቹ ሙዚቃውን የሚሰሩ ሰዎች ለነኚህ ለነ ሙሳንጋሪ ለዌስት አፍሪካ ላሉት የሚሰሩ ናቸው ድለኛ ነች በእውነት እንደው ማለት ጂጂ ድለኛ ነች አብራዋት የተሰሩት የሰሩ ሰዎች በጣም ዓለም ላይ ትልልቅ ሰዎች ናቸው አዎ በጣም ነው የሚያምረው ማግኘት በጣም ከባድ ነው ድለኛ ነች እሷም ጥሩ ሙዚቃ ነው እንግዲህ ያው የአፍሪካን ብቻ አይደለም ያው በተለያዩ ዓለም አቀፍ ይሄ የሙዚቃው ኢንዱስትሪ ላይ አዲስ የተባሉትን የተሻሉ ናቸው የሚባሉትን ይዘህ ትመጣለህ ምሳሌ ለማንሳትም ያክል ከአመታት በፊት እና ኤሊር ክላርሰን በቢል ጊታር እነ ጂ ሳምፕል የመሳሰሉትን እውቅ የተባሉ ማለት በሙዚቃ በተለያዩ ሙዚቃ መሳሪያ ላይ ወይም በሆነ ሙዚቃ ስፔሲፊክ ጉዳይ ላይ በቃ የመጠቁ የሚባሉት እያንዳንዳቸው ተገናኝተው በአሜሪካ ያወጡት ያዘጋጁት ኮንሰርት ነበርና አሁን ይሄ ለሀገራችን ይጠቅማል ብለህ ወደዚህ እያመጣህ ሌሎችንም እንዲሁ ወደዚህ ሲመጡ የተሻለ ነገር መፍጠር ይችላሉ የተሻለ ነገር ለሙዚቃችን ኢንዱስትሪ መጠቆም ይችላሉ ብለህ የምታስባቸው እንደምታመጣ ልክ ነው አውቃለሁ እና ምንድነው ለሙዚቃ ያለህ ፍቅር ይሄን ያህል አረታው እስክትባል ምንድነው ይሄን ያህል እስክትባል ገንዘብህንላ እንደማትሰስት ነው ለሙዚቃ ማይሰስት የፈለገ ውድ ቢሆን ለሙዚቃ መስተረነ ለሙዚቃ ማይሰስት ደስ ብለኝ ምገዛውና ማውጣው ነገር ሙዚቃ ላይ ማውጣቸው ነገሮች ናቸው ደስ ይለኛል ስለምወደው ነው እንደውም እሱ መስራቴ ድለኛ ነኝ ምክንያቱም ሙዚቃ ላይ መስራቴ የምትወደው ነገር ሰራ ጥሩ ነው እና ገንዘብ መተውጣው ወጣሁት አይደለም የምትለው ወዲ ሌላ ፎርም ቀየርኩት ነው የምትለው ገንዘቡንና ለጠቅለል ባለው መመሰለ የተለያየ ፕሮግራም አለንና በተለያየ ነገሮች ያደመጥን ስለሄድን ምናምን ለዛን በየስታይል አድርገን ምናምን የተለያዩ ጋዜጠኞች ካንተ ጋር አብረው ሰርተዋል አይደለ ጥሩ አቁማችሁታል ይሄንን ፕሮግራም አብረው የሰሩ ጋዜጠኞች እና አስፋው መሸሻ እነ ሳንቮድ እንዲሁም ጸደኒያ ገብረ ማርቆስ እንዲህ ነበር ጥምረታችሁ አሁንም ከዘላለም ኩራባቸውና ከሌሎችም ጋር ያደመቃችሁት ነው አይሪ አዎ ሁሉንም ነው እንግዲህ መጀመሪያ ሲጀምር ብቻዬን ነበር ያው አይሪን ስናቋቁም ሳምሶን ፋሲል ጓደኞች አሉ ምናምን እዛው የነበር ግን ሚዲያ ላይ ስመጣ ብቻዬን ነበርኩኝ እና ያው ብቻ መሆነ አዲስ መሆነ እንትን ይላል ከዛ እያልኩኝ በኋላ አስፋ መሻ ጓደኛ የነበርና መግቢያውን እንዲልልኝ ባካ አስፋ መሻ ጥሩ ድምፅ አለው ተጫዋች ጓደኛ የምንምና እና እስቲ መግቢያውን ሞቅ ደመቅ ሸብረቅ ቢዛውን እንዲልልኝ በዛ መጣ አስፋ መሻ አሰሱም ደስ አለው ከእኔ ጋር ወደ አምስት ዓመት ከምናምን አምስት ዓመት ተኩል ምናምን የሚሆን አብሮ ሰራ አስፋው መሸሻ ከዛ ብዙ ሰው በእኛ አይና ያለፈው ከዛ ሳምፎት ነበረ ጸደኒያ ነበረች ከኛ ጋር አፍሪካ ላይ በተለይ አፍሪካን ሙዚቃ ላይ ጸደኒያ እሷ ነበረች በብዛት ሳምፎት ነበረ ከዛ ዲጄዎችም አሉ የተለያዩ ዲጄዎች አዎ ዲጄዎች ዲጄ ፋትሱ መጣ እኔ አልነበርኩም እንደውም ባልነበርኩበት ጊዜ እነሱ ነበሩ እንትን የሚሉት በኋላ ፋትሱም ወደ አሜሪካ ነገር ሄደ ከዛ ላይ አሁን እኔም ተመልሼ ስመጣ ደግሞ ያው ዊሽ አለ አብሮን ዘላለም ኩራባቸው መጣ ዘላለም ኩራባቸው ደግሞ ሲመጣ ጨዋታ ይችላል ከሙዚቃውም ብለን እኛም ያው ስቱዲዮ እየሳቅን አብረን የመዝናኛውን በጣም ደግሞ አጣፈጠው እሱ ዲጄ ኢዚ አለ ዲጄ ኢዚ ማለት ኤርሚያስ ማለት ነው የዲጄ ዚ ወንድም ነው እሱ ድሮም የነበረ ነው አዲስ ዜማ ላይም ነበረ ከኛ ጋር ማለ ዲጄ ዚ አርፏል አይደል ዲጄ ዚ አርፏል ነፍሱን ይማረው በጣም ወንድማችን ነበረ የሱ ወንድም ነው
ሚካኤል በላይነህ በጣም ወንድሜ ነው፣ በጣም ወዳጄ ነው። አሁን ያው በሙዚቃው ሳይሆን የምንታወቀው ድሮም ጀምሮ ነው እና ሐሙስ ሐሙስ ይገባልኛል እሱ። ብዙዎቹ ግን ደግሞ ኢንተርቴንመንቱ ላይ ያሉ ናቸው። ፋትሱም አሁን ይሰራል፣ ሌላ ያለ ውሽም ይሰራል፣ ሁሉም አስፋ መሻም ይሰራል። ሁሉም ኢንተርቴንመንት የየራሳቸው ከደርም ያላቸው ሰዎች ናቸው እና ፕሮግራሙ እንደዚህ ነው። እንዴት ነው ግን አቀባበሉ አሁን በተለይ በአድማጮች ውጪ ላይ በምታየው ነገር ለአይሪ? አሁን ጥሩ ነው፣ ጥሩ ነው። አሁን ብዙ ኤፍኤም መኖሩ ሰው አድማጭ የተከፈለብ ይመስላል፣ ግን አይደለም። አይሪ ሞር ሚውዚክ ላይ ነው፣ ሙዚቃው ላይ ነው እና እንደውም የተሻለውን አድማጭ የሙዚቃውን ወዳጅ ያገኘንበት ሰዓት ነው። ሙዚቃ ወዳጅ አይሬን ነው የሚከፍተው። እንደውም ገርሞኛል። እኔ ለተለያዩ ፕሮግራሞች መወደዱንም ይሁን እንዲሁም ደግሞ ቢስተካከል የሚሉትን የተለያዩ አስተያየቶች ሲሰጡ ሰምቻለሁ፣ ከብዛትም ከመጠንም። ግን ይሄ አይሬ ፕሮግራም ላይ አንድ አድማጭ 39 ገጽ ያለው አስተያየት ይዞ መጥቶ ለእናንተ ሰጥቷችኋል። ድሮ ነው። በጣም ይገርመኛል። በጣም ሙዚቃ ወዳጅ ነው ልጁ፣ ያስታውቃል። እና አለ ይሰማልናል። እንግዲህ 39 ገጽ ማለት ያስተላለፍናቸው ሙዚቃዎች በዚህ ቀን እንደዚህ እንደዚህ እያለ ከነ አስተያየቱ ከነምኑ ከምነምኑ ያለውን በደብዳቤ አድርጎ ነው ያመጣልን። እንደ ትልቅ ሽልማት ነው እሱ። ሸልመነዋል እዚሁ። አሁን በጃዝ ትምህርት ቤት ሙዚቃ እየተማርክ ነው? ጃዛምባ ደግሞ ገብተናል። ጃዛምባን በጣም ማመስገን እፈልጋለሁ። ጊታር ነው የምማረው፣ ጊታር እየተማርኩ ነው። ብዙ ቲዎሪው ላይ አሁን ቲዎሪው ጥሩ ነው። ጥሩ ብዙ ነገር ያሳውቃል። በእውነቴን ነው። ሙዚቃ ዝም ብሎ ነገር አይደለም፣ ሰፊ ነገር። እኔ ብዙ ጊዜም እድሜን አሳልፍበታል። ብዙ ሀብትን ያለህ ከሙዚቃም እንግዲህ ቅድም ያልናቸውም ነገሮች በተለያዩ ጊዜያቶች ላይ የሚወጡትን አዳዲስ ነገሮች የተለያየ ቅኝት ያላቸውን በተለያየ ዓለማችን ክፍል ላይ እነዛን ሁሉ ታመጣለህ። ግን አሁን ሞር ደግሞ እውቀቱ ሲኖር የሙዚቃ እውቀቱ ጥሩ ነው። ቲዎሪው ምናምን ስትሰማው ብዙ ልምድ አለኝ እኔ። ግን በዚህኛው አይነት ደግሞ ይሄኛው ደግሞ በጣም የተሻለ ነው። በጣም ደስ ይላል። ያው እውቀቱ ጥሩ ነው፣ ሞር የበለጠ ፕሮፌሽናል ያደርግሃል ማለት ነው። ዘፋኞችንም ጭምር ታማክራለህ አይደለ? ዘፋኞቹ አዎ። እኛ እንግዲህ 18 ዓመት ረጅም ጊዜ ነው። ያን በ18 ዓመት ጊዜ የወጡ ዘፋኞች ማለት ቴዲ አፍሮን ጨምረን ሸዋንዳኝ ነው ሊሉ በጣም ብዙ ሙዚቃ ሰዎች ወጥተዋል የጀመሩ ማለት ነው። እና አሁን ትልልቅ ቦታ የደረሱ አላማ ብዙ ነው አይደለ? ለኢትዮጵያ ሙዚቃ ከፍ ያለ የተቻለ ነገር እንግዲህ ያው እድሜያችን ተወሰነውን እየሰራን ነው። ደስ ይለኛል። ብዙ ብዙ ለውጥ መጥቷል በሙዚቃ ላይ በሰሜን። እኛም እንግዲህ ባለን ክምችት የተቻለውን ሰጥተናል፣ ተቀባይነትም አግኝቷል። ሙዚቃ በጣም ጥሩ ነገር ነው። ብዙ ሙዚቃ ፕሮግራሞች ቢኖሩ የተሻለ ነው የሚሆነው። ሙዚቃ ተወዳጅ ነው። ያው እንግዲህ እንደ ምኞትህ ያው ሙዚቃውም አድጎ አንተም ደግሞ ከዚህ በላይ አሁን ያሉህን ነገሮች ለሌሎችም ጭምር ይተርፋል ብዬ አስባለሁ። ደግሞ የሚተርፍም ነው። አንተም ደግሞ የበለጠ አሁን እየተማርክ ነው ያንን ነገር አሁን ባደገው ላይ ለማሳደግም እየጣርክ ነው። እንግዲህ ከዚህ በኋላም እንዲሳካልህ ምኞቴ ነው። እዚህ መተህ በፈታኝ ሳጥናችን ላይ እንግዲህ ሆነ አዝናኝ ቆይታ ስላሳለፍን ከልብ ነው አመሰግናለሁ። ዳኒ አይሬ አሆይ አሆይ በልልን እስኪ። አሆይ አሆይ። ቴንክ ዩ። አመሰግናለሁ፣ አመሰግናለሁ። ተመልካቾቻችን ፈታኝ ሳጥናችን አሁንም እንደቀጠለ ነው። ከእንግዳችን ዳኒ አይሬ ጋር አሆይ ጋር አዝናኝ ቆይታ አደረግን። አሁን ደግሞ ሀሳብን በስዕል የመግለጽ ውድድር ነው ቀጣዩ ፕሮግራማችን። አሁን ነው እንግዲህ የሳጥናችን አዝናኝ ፈተናዎች የምናየው በዚህ ፕሮግራም ላይ። በነገራችን ላይ ማንኛችሁም ፍቅረኛሞች የሆናችሁ ወይም ጓደኛሞች የሆናችሁ ተማሪዎች ወይም ሰራተኞች ልትሆኑ ትችላላችሁ። የትዳር አጋሮች ወይም ቤተሰባዊ ዝምድና ያላችሁ በዚህ ሀሳብን በስዕል የመግለጽ ውድድር ላይ መሳተፍ ቤተሰብ መሆን ይቻላል። የዛሬው ተወዳዳሪዎቻችንም
ከናንተው ከተመልካቾቻችን ውስጥ ናቸው። የመጀመሪያውን ቡድን እስቲ በሞራል ተቀበሉልኝ። የመጀመሪያው ሐሳብን በስዕል የመግለጽ ውድድር ተሳታፊዎቻችን ወደዚህ እየመጡ ነው። ሰላም ናችሁ? እንዴት ናችሁ? እንግዲህ ሐሳብን በስዕል የመግለጽ ውድድር ላይ የመጀመሪያው ቡድን ናችሁ። ማን ልበል? ስንታየው አሰፋ ይባላል። ዮናስ ተስፋ። እንዴት ናችሁ? ስራ ጥሩ ነው? ስራ እንዴት ነው? ቆንጆ። ምንድን ነው የምትሰራው? እኔ የታዳጊዎች እግር ኳስ ፕሮጀክት አሰልጣኝ ነኝ። ፎሎየም ሰር። ስለዚህ ተስፋና የእግር ኳሳችን በደንብ የሚገባ በደንብ ያደርግጠኛ። እንዴት ነው? እንጠብቅ። ታዳጊዎቹ ራሱ ይናገራሉ። አንተስ? እሺ፣ እኔ ኮንስትራክሽን ላይ ነው የምሰራው። እንዴት ነው ስራ? ስራ ቆንጆ ነው። ምንም አይልም። እየገነባ አንድ ሁለት አመት ሆኖ ነው። እና አብሮ አደጎች ናችሁ? በደንብ በጣም። ጓደኛ ምን ያህል አመት ከልጅነት? 20 አመት በላይ ከልጅነት ጀምሮ። በደንብ ቅጽል ስም? ማን ቅጽል ስም? ቅጽል ስም የላችሁ? አይ እኔ እንኳን ለቅጽል ስም አልሆንም። እሱ ግን አላት። ንፋስ ነው ሰፈር ውስጥ ያለው። ንፋስ። አዎ ለመሰለ አናገኘውም። በቃ እዚህ ጋር አወራዋለሁ ተመልሼ። የስራ ጉዳይ ስለሆነ የለም አይጨበጥልንም ሰፈር ላይ ሁላችንም ንፋስ ነው የምንለው ሰፈር ውስጥ። አላ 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 አላ። የት አካባቢ? እኔ ተወልጄ ያደግኩት ቄራ ነው። እሱ ደግሞ የራ ሰፈር ነው። እና በጻነታችን የተገናኘ ነው ፕሮጀክት ላይ፣ እግር ኳስ ፕሮጀክት ላይ። እሱ የተወሰነ ተጫውቶ በጉልበት ህመም እዛው ፕሮጀክት ላይ ሲያቆም፣ እኔ ኤሌክትሪክ የሚባል ክለብ የተወሰኑ ጊዜያቶችን አሳልፍ ያለው። በምንጫወትበት ጊዜ ብዙ ትውስታዎች አሉ። ሜዳ ላይ መጀመሪያ አንዱን ጀባበሉ ነገር የለም። እኔ ሰባተኛ ክፍል ነው ምናምን እየሄድን እና መንገድ እየተሰራ ነበር እና ቻይና ነው ልጆናችሁ ነው ወይ? እና እንትን ላይ ወጣንና ጭኖ እስካባተር ላይ ከዛ ትምህርት ቤቱን ሊያልፈው ሆነ እና ምን ብሎ ላይ ያስቆመው እንትኑ ስቶፕ ራይቲንግ አለ። ቻይናውን አቁም ለማለት ፈልጎ ማለት ነው። ያው አማርኛ ስለሚችል አቁም። ሌላስ? የዚህ የማይረሳ ታሪክ አለ። ብዙ ነገር። አንዴ ደግሞ ዋና ሄደን ነበር እና ልንዋኝ ወንዝ አለ እና ዋና ሄደን መከንስ አካባቢ ነው ዋኝተን እንመለስ። እኔ ዋኝቼ ጨርሻለሁ እና ዛፎች ምናምን አሉ እና በዛፎች መሀል ቀድሜ ሄጄ ልብሱን ይዤበት ወደ ሰፈር የመጣሁበት አጋጣሚ አለ እና ያው ጨለማ ጠብቄ ራቁቴን ሸፍኜ ነው አመጣሁኝ ይላል። እናመሰግናለን ስለመጣችሁ በድጋሚ። ተቀናቃኛላችሁ እንደናንተው አብሮ አደግ የሆኑ ቡድን ሁለትም አሁን በፈታኝ ሳጥን ላይ ይመጣሉ። እነሱንም ተቀበሉልኝ እስቲ። ሐሳብን በስዕል የመግለጽ ውድድር ላይ እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ማን ልበል? ፍሬው ይባላል። ፍሬው? ፍሬው አበበ። ፍሬው አበበ። ጌታቸው ባጫ። እንዴት ናችሁ? እግዚአብሔር። ስራ እንዴት ነው? ምንድን ነው የምትሰራው? እኔ የባንክ ሰራተኛ ነኝ። የሁሉም ደራሽ ሆነው የአዋሽ ኢንተርናሽናል ባንክ ሰራተኛ ነኝ። እንዴት ነው ስራ? ጥሩ ነው፣ እግዚአብሔር ይመስገን። አሪፍ ነው፣ እየሰራን ነው፣ ለህዝቡም እየደረስን ነው በሰፊው። መምህር ነኝ። እናንተም ከልጅነት ጀምሮ ነው አብረን አደግ ናቸው። ወደ 25 ዓመት አብረን ጓደኛው እና አብረን ኳስ በመጫወት አብረን ኳስ በመመልከት ስቴዲየም በመግባት አብረን ሰፈር ውስጥ በመዝናናት በተለያየ መልኩ አብረን አሳልፈናል። ከዚህ ጓደኛዬ ጋር በአብዛኛው ብዙ ቦታዎች ላይ ስንሄድ በእሱ ተወራርደን እኛ ብዙ ጊዜ ገንዘብ እንበላለን። እንደ ቁማር ቢጤ ማለት ነው። ያ ማለት ምን ማለት ነው? ለምሳሌ ያህል ከረምቡላ ቤት ፑል ቤት ከገባ ያችን የፑል ድንጋይ አንስቶ እስከ 150 ያንተበጥባል። ይሄ የራሱ ልዩ ችሎታው። አዎ ከኳስ ባልተነነሰ አቶ እንዴ ሰላም ነው አልገነፈለም። እና ለዛ እንደመዝናኛ ነው የምናየው። ቻኒ እንደመዝናኛ ነው። አይጮም ቋ ቋ አይል የለም። አይ ልምድ ዋና ለዛ የተሳጀ ጫማም ስላለ ምን አይነት ጫማ? በፌስታል ይዘን ነው የምንሄደው። እሱን ጫማ የዛሬ 3 ዓመት ይመስለኛል አርሰናል ለኤፍ ኤ ካፕ ዋንጫ ፋይናል ድርሱ ከዊጋን አትሌቲክ ጋር እየተጫወቱ እሁድ ሊጫወቱ ፋይናል፣ እኛ ቅዳሜ ቀን የአርሰናል ደጋፊዎች ብር አዋጥተን በግ እንገዛለን። እዛው ግራር የሚባለው ስፈር ካረ በኳሱ ምክንያት ማለት ነው ዋንጫ ይበላል ብለን እንደ አጋጣሚ ዊጋን 2-0 መርቶ
በጣም ተናደናል እኛ በቃ ከዚህ በኋላ ያሸንፈን ብለን የማንቸስተር ደጋፊ ጓደኞቻችን ደግሞ በጣም ጓደኞቻችን ናቸው በጣም እንወዳቸው በጣም የሚወዱን እናከብራቸው የሚያከብሩ ማለት ያበሽኩን ጀመር የታለሽ በዋያሉ ለጓደኞቹ አይደለም ምን በላት ቬንገር ወሰዳት ወይ ወጣቸው ነው እኛ ደንግጣና በዚህ ተደስቷል ለዚህ ይተመረሙ ከዛ ወጥ ነገር በመጨረሻ ያጋጣሚ ነገር ነው አርሰናል 3-2 ያሸንፋል ያኔ በጉም በአለ አዎ በጉም ተሳሳተ ምን በጉም ተፈረም ፍሬም ነበርከን ፍሬም ደም ተናሰ ሁሉ ተናሰማና እነዚያ በሽቁ ጓደኞቻችን ደግሞ ትንሽ ኮንሸሻሉ አሁን እኛ ምን አስብ የነበረው እነሱ በጣም አብሽቀውናል በምን መልኩ እናናዳቸው ለምን ብልኩ እናብሽቃቸው የሚል ሐሳብ ስናስብ ካሉት ጓደኞቻችን መካከል ተስፋ ብራ ይመስለኛል ተስፋ ያብራ እና ሁለት ሆነው ብቻ ስራፊል እና ተስፋ ያብራ ማለት ነው ለምን በጉን ስናርደው የማንቸስተርን ስካርፍ አድርገን የማንቸስተር ሚሉን ለማንቸስተር ስካርፍ አድርገን እሱ ለማናል አዎ ለማናል አንገት ላይ አድርገን እሱን ያረርንበትና ነገር ግን ማንቸስተር ደጋፊዎችም የሊቨርፑልም ሌሎች ደጋፊዎች እንደ ጓደኛ እንደ ሰፈር ልጅ ነገር አብረን እንደተቋደስን ባጋጣሚ የተገኙ ሰዎች ሁሉ ተርርቦቹ ቢገርም ነው በለው ያው ሜዳውም አለ ሳጥናችንም ተዘጋጅታለች እሱ ባይሆን ወንድሞይ ፍቅር እናደርጋለን ሞቅ ያለ ጨዋታ እንደሚኖርን ተስፋ አድርጋለሁ ስለመጣችሁ በድጋሚ እንኳን ደህና መጣችሁ አዝናኝ ቆይታ እናደርጋለን አረፍ ማለት ይችላልላችሁ እሺ ለምስግን እንግዲህ ውድድራችንን ለማስተዋወስ ያክል ወይም ደግሞ ያው ታውቁታላችሁ ነገር ግን እዚህ ጋር 10 ቁጥሮች አሉ ያው ሐሳብን በስዕል የመግለጽ ውድድር ነው እነዚህ ቁጥሮች እያንዳንዳቸው የራሳቸውን ሐሳብ ወይም ደግሞ ቃል ይዟል እዛ ላይ ያለውን ነገር በስዕል ለቡድን አጋራችሁ ወይም ደግሞ ለአብሮ አደጋችሁ ማሳወቅ ነው ማሳወቅ ብቻም ሳይሆን ያብሮ አደጋችሁ ደግሞ ገማችነትም ደግሞ እዚህ ውድድር ላይ ወሳኝ ነው መሳል ብቻ ሳይሆን ግምቱም ላይ ማለት ነው መጀመሪያ ቀድሞ ማን ቀድሚያ ሰጣላችሁ እንደገቡ ካለ እንዳማረባችሁ ይጀምራ ማን ይቀድም ችግር የለውም ቀድሚያ ደፋ እናንተ ተቀድማላችሁ ኮንፊደንስ ነው ጥሩ እሺ ስለዚህ ከናንተ ውስጥ ደግሞ አንድ ሰው ተመርጣላችሁ ማን ይቀድማል ማን ይቀድም እኔ ቀድማላችሁ ተግባቡ ስለዚህ እዛ ጋር ነው የምትስለው እዚህ ላይ ካሉት ውስጥ አንዱን መርጠህ ቡድን አጋርህንም መጠየቅ ትችላለህ ተመካክራችሁ ተመልካቾቻችንንም ደግሞ እዚህ ስቱዲዮ ውስጥ ያሉትን ጠይቃችሁ ከነዚህ ውስጥ የፈለጋችሁትን ቁጥር ስንት ቁጥር ትመርጣላችሁ? አምስት ይሁን አምስት ለምን መረጥ? እንጃ ደስ ትለኛለች አምራለች እሺ ስለዚህ እዚህ ላይ ያለውን ለቡድን አጋር ማሳወቅ ነው 45 ሰከንድ ነው የሚሰጠህ መጻፈስ በዛ ጊዜው ውስጥ ታዲያ እየሳልክ ምንም አይነት ምልክት ቃላት ቁጥር መጠቀም የተከለከለ ድምጽ በድምጽ መናገር ወይም ደግሞ ምልክት መስጠት አይቻልም ስለዚህ ከነዚህ ውስጥ 5 ቁጥር መርጣሃል እ? Yes 45 ሰከንድ እያንዳንዱ 500 ነጥብ ይዟል 500 ነጥብ ይዟል እያንዳንዳቸው ቲቪ አይደለም 45 ሰከንድ ነው የተሰጠው አይ 33 ድመት ቡድን አንዶች እንግዲህ በቲቪ ውስጥ ሰው የታየ ማለት ነው ቲቪ ሾ ቀንዳውጣ ጉንዳ አስር ገብቷል ሰከንዱ እየሄደ ነው እየገመታችሁ ሞክሩ አራት ምን እንቁላ ሶስት ሁለት አንድ አልተሳካም የመጀመሪያው ቡድን አልተሳካም ልትገልጻል ቻለ ምን ነው ይከብዳል አያልሳሉ ምንም ማለት ምንድነው ይሳልከለት ኢቲቪ ኦኬ በምን ሊገልጽልህ ይችላል ነበር ከባድ ነው እኛው ካውዶኛል ስለዚህ አልተሳካም የመጀመሪያው ቡድኖች አላገኙትም የመጀመሪያው ሐሳብን በሰለ የመግለጽ ውድድር
አሁን ታሬ እናንተ ነው እኔ ልሳ አንተ ብድጋል ወዲው ተነጋግረን ጨረስን ተነጋግረን ጨረስን ቁጥር መርጣችኋል አዎ ስለዚህ በደንብ ተመካክራችኋል ማለት አዎ በጣም ጨረስን የትኛው ቀላል ይመስላል ከዚህ አራት ቁጥር ነው መርጣችሁ ስለዚህ አራት ቁጥር ላይ ያለውን ለውድን አጋር ማሳወቅ ነው 45 ሰከንድ ነው የተሰጠው 500 ነጥብ ይዟል ሁሉም ቁጥሮች የመጀመሪያው ዙር ሁለት ቡድን ሁለት ነው አሁን እንግዲህ የሚስለው ተጀምሯል 45 ሰከንድ እየሞከርክ ሙከራ ሽማግሌ ሰው እየሞከርክ ሙከራ ተማሪ የተማረበት ውስጥ ይማር ያለው ደቂቃው እየሄደ ነው እየሞከረ እየነጽም እየሳቀልን አማንሷል እየሳቀ ያለን ወንድ ምንስተው ያውታ እየበላን ይመስለኝ እርሱ ነው ነው ማለት ያስተምረው እርሱን አይታችሁታል እንዴ የለም እኮ በመጀመሪያው ዙር ላይ እንግዲህ ቡድን ሁለቶች አግኝተውታል ማለት ነው የሚስቅ ሰው ስንት ቁጥር መረጣችሁ? ስንቱን? ስለዚህ ሁለተኛ እድላችሁ ነው አሁን የምትሞክሩት ሁሉም 500 ነጥብ ይዘዋል እንግዲህ ይሳካሉ አይሳካም እስቲ ተጀምሯል 45 ሰከንድ ነው ያላችሁ 45 ሰከንድ ደረጃ አዲዳስ ሞከር ወልከት ይችላል ደስ በስዕል ምልክት በስዕል ግለት ማንኪያ በስዕል ዘጠኝ ስምንት ሰባት ስድስት ዳቦ አምስት አራት ሶስት ሁለት አንድ አልተሳካም ደርሰበት ነበር ጎረሰ ምንም ኬክ የለም እንጂ ኬክ አይደለም የልደት ኬክ ኦኬ ልደት መባት አለበት ልደትን አንተ ባነባብሩ ባነባብሩ እንትን እኮ ሰጠው ምንም ሰጠኝ ግን ልደት የሚለው ደግሞ ደረጃን የመውረድ ጻፍ ነበርበት አይ መጻፍ ሳይሆን ልደትን የሚገልጽ ነገር ኦኬ የልደት አራት ማዘን እንኳን ስለ ሃፒ በርዝዴ እንኳን አትለው ወናጥም ደረጃ ነው ይመስል ይሄ አዎ ደረጃ ነው ሰባ ደረጃ ነው ሰባ ደረጃ አይ እናዝናለን እንግዲህ ምን ማረግ ይቻላል እ ቺ ከሁለት ባዱ አሁን እናንተ ናችሁ እሺ ስለዚህ አሁንም ምረጡ ሁለተኛው ዙር ቡድን ሁለቶች የመጀመሪያውን እንግዲህ መልሳችኋል አይደለ ሰባት ቁጥርን መርጣችኋል ቡድን ሁለቶች ሞከር የተሻለ እድል አለው የተሰጠህ 45 ሰከንድ ነው እስካሁን ሙከራ የለም ሙከራ እስካሁን ምንም አልሞከርክም አስር ገብቷል ሙከራ በገጠር ነው ምን ካሜራ ሄደ ሰው ሙከራ ሁለከን አንድ አንተ ሳምካ ማንተ ሳምካ
እነዚህ ምንድነው? የሆነ ሰው ነው ኤሊ ነው መሰለችኝ። እቺ ነው አት አሪ ያለበው እኮ ምንድነው? እረኛ ካብት ተጣባይ ኤሊ ከመስ ይጀምሩ ነው እረኛ አይ ነው ምጥሩ እንተናለዩ ግን ይስተካከለ በሚቀጥለው አሜሪካ የሞከረ ሰው ጾታውን ይታወቃል። እኔ ግን አዘኑብህ፣ በጣም ነው የሚያዘኑብህ እረኞቹ። ቴሌቪዥን ደግሞ ታውቃለህ፣ ኢቲቪ የትም ገብቷል፣ የትም ያዩታል። እረኞቹ ይታዘበዋል፣ በደንብ የሚታዘብ። ስለዚህ ሁለታችሁም ቡድን አንድም ቡድን ሁለትም ሁለት ሁለት ዙር ሀሳብን መስአል የመግለጽ ውድድር አደረጋችሁ እናንተ። አንድ መልሰን አንድ ስተናል። አንድ መልሳችሁ አንድ ስታችኋል። የማይመለሰውን መልሽ። ምን መልሳለሁ? ምንም አልመለሳችሁ። ስለዚህ አሁን ሶስተኛው ዙር የመጨረሻው 500 ነጥብ የሚይዙ ቁጥሮች ያሉበት የመጨረሻው ዙር ነው። ሶስተኛው ዙር ይሳካል? ይሳካል በደንብ ይሳካል። ያው ድላችሁ አሁን እየጠበበ እየጠበበ እየጠበበ። ስንት ቁጥርን ትመርጣላችሁ? ሶስተኛው ዙር ምልክት መስጠት አይቻለም። ቃላት ቁጥር ድምጽ ማሰማት አይቻለም። እጅ ነገር ነው። እየሞከርክ ቲቪ መክፈት እየሞከርክ ምልክት ቻርጅ መሰካት ሙከራ ምልክት እየበዛ ነው። ሙከራ ሰውሉን በደንብ ያው የሻይ ማሞቂያ ሙከራ ፔርሙስ ሙከራ ኢቴም መልሶታል። ባለቀሳል ኤቲኤም ማሽን ነበር ሆኖ ኩለው መለየው ደሞ አለ አንድ ቀረው ገና እንደ አንድ ቀራቸዋል። ምን አስፈራሽ ገና ከታይ ሰው ከላይ ጨዋታ እኮ አላችሁ። እውነት ነው፣ ልክ ነው። በክታርዳላችሁ ብታሸነፍ ከዚህም ውጪ ሁሉ ገናኛ እንሄዳለን። እነሱ ግድ የለም ለማይረባ ነገር ለምን ከረከረ ሜዳችን ስለማይቀር ስለናቸው። እኔ ሽልማቱን በጣም ታርጌት አድርጌ ስለመጣሁኝ አለፋታም። እኔ ሽልማቱን ከዚህ በኋላ አጥቀኑ አይመጣም በደንብ። ሶስተኛ ዙር የመጨረሻ ሙከራችሁን ነው የምታደርጉት። ሊዳ እንግዲህ ሊድ በየተራ ነው። እኔ ስላለው እሱ ይመልሳችሁ። ሁለታችሁም አንድ አንድ መልሳችኋል። ማን እናርገ? አሽሊኩርቱ አንድ ሶስት ቁጥር መረጣችሁ። ሶስት ቁጥርን መርጠዋል ቡድን ሁለቶች። ሶስተኛ ዙር ሁለት ሙከራ አድርገው እስካሁን አንዱን ነው የመለሱት። 500 ነጥብ አላቸው። ሶስት ቁጥር 45 ሰከንድ ነው የተሰጠው። ሙከራ ምልክት ዶላር ወይ ቁጥር መልሶታል። እኛ በኮንፊደንስ በትክክል ተመልሷል። እንዲህ ነን እኛ። አንደን እኮ ስላለ እኮ እጃችን ላይ ለነወጥ ቶሎ ነው የመለሳችሁ። አላ እጅ ላይ ያለ ነገር ምን እጅ ላይ ያለ ነገር ምን ችግር አለ? እሺ አሁን ሶስት ዙር ሙሉ ሄደናል። ማን ነው የሚስለው ከእናንተ? ያው ነው ይችላል። እኔ ስለ አንተ ስላለ እናንተስ? በቃ እኔ ልሳለ። ስለዚህ አንተ ወደዚህ ትመጣለህ። አንድ ፓርከር። ተመልካቾቻችን ፈታኝ ሳጥናችን እንግዲህ አሁን የመጨረሻው ዙር ላይ ሶስት ዙር 500 ነጥብ የያዛቸውን ቁጥሮች ላይ እንግዲህ ተወዳድረው ቡድን አንዶች 500 ነጥብ ነው ያላቸው። ቡድን ሁለቶች ደግሞ 1000 ነጥብ ሁለት የመልሰው 1000 ነጥብ አላቸው። አሁን ደግሞ እዚህ ጋር ያሉት ቁጥሮች በዚህ ዙር 1000 ነጥብ የያዙ ናቸው። 1000 ነጥብ። ስለዚህ ይሄንን ያገኘ አሸናፊ ነው የሚሆነው። በትክክል ማሸነፍ ብቻም አይደለም ከፈታኝ ሳጥን ጋር አብራችሁ ትቆያላችሁ ማለት ነው። ስንትም ቁጥር ተነጋግራችሁ ወሰናችሁ? እሺ ና እንነጋገር። እቺን መርጥ። ስምንት ቁጥር ነው ይሁን ይሁን ስምንት ቁጥር። አዎ እሱ ላይ ያለውን እኩል ነው የምትስሉት። እኩል ሰከንድ ነው የተሰጣችሁ 45 ሰከንድ። ቀድሞ ሞክሮ ቀድሞ ያወቀ እንግዲህ አሸናፊ ነው። ይቻላል። እሺ እናንሰው
በደም ቢዩት በደም ባንብቡት ስምን ቁጥር ላይ ያለውን ቃል ወይም ሐሳብ ሙከራ ነው እንግዲህ ወሳኝ እዚህ ለ ወደ ታች ቆይ ቆይ እኩል ነው መስጀምሩት 45 ሰከንድ ተጀምሯል 45 ሰከንድ 45 ሰከንድ ዳኪ እንጀም ኢንተርቪው 8 ቁጥር መርጣቷል አውራ ከመርቶር ላይ መስለኝ ማስሎክ ተረጋ ሸለመት ማ ملك دمس ملكت አይቻለም ملكት አይቻለም ملكት አይቻለም በሰል ብቻ በሰል ብቻ ሰከንዱ እየሄደ ነው አይጣሽው ንጉስ ብለ ድምጽ አይቻለም ታራሪ ሸለመት ማ እየበላ ጀም አልቋል ሌላ አልመለሳችሁትም ትይዋለሁ እኮ ይሄ ከተሳለ ሌላ እስቲ ፀሐይ ሳለ ሶካ ስታታችሁ ምን መሰላችሁ በቃ ቢያንስ 45 ሰከንድ እንዴት ተሰጣችሁ ከ45ቱ 20 ሰከንዱን መመሰጥ ነበርባችሁ አልኩ ስለዚህ በአምስት መቶ ነጥብ ልዩነት ቡድን ሁለት አሸናፊ ሆኖ አለ ማለት ነው። ቡድን ሁለት አሸናፊ ሞራል ያንሳል ሞራል ያንሳል ፌርፕሌ ነው። ስለመጣችሁ ስለተወዳደራችሁ ከልብ እናመሰግናለን። ተመልካቾቻችን ሐሳብን በስዕል የመግለጽ ውድድራችን እንግዲህ በመታየት መልኩ ተጠናቀቀ። ቡድን ሁለቶች 52 ጊዜ በመመለስ 1000 ነጥብ ወይም 1000 ብር ይዘው ከፈታኝ ሳጥን ጋር አብረው ይቆያሉ። ቡድን አንዶች ደግሞ አንድ ብቻ ነው የመለሳችሁት 500 ነጥብ ይዛችሁ እንግዲህ አልተሳካም። ስለመጣችሁ ከልብ እናመሰግናለን። ፈታኝ ሳጥናችን በአዝማሪ ሙዚቃ እያዝናናች እንዲሁም ደግሞ ሐሳብን በስዕል የመግለጽ ውድድር እያጫወተች በልዩ እንግዳችን ዳንኤል ግዛው ዳኒ አይሬ አሆይ ፈታኝ ሳጥናችን ተጠናቀቀ። እንግዲህ ተመልካቾቻችን የተከታተላችሁ ሁላችሁንም እዚህ ስቱዲዮ ሆናችሁ በቤታችሁ ሆናችሁ የተከታተላችሁ ከልብ እናመሰግናለን። ሳምንት በአዲስ እንግዳ በአዲስ ሐሳብን በስዕል የመግለጽ ውድድር ተወዳዳሪዎች ፈታኝ ሳጥናችን ተመልሳ ትመጣለች። እስከዛው ግን ሰላም ይስጥልን ቸር ሰንብቱልን።